ተያይዞ ብዙ እንትኖች አሉ፣ ቅሬታዎች ይነሳሉ። በኢህአዴግ ዘመን የሀገሪቱ ሀብት በጣም ሲመዘበር ከነበረው በላይ አሁን በለውጡ በዚህ በሁለት ዓመት ውስጥ በጣም የመሬት ምዝበራው ከተማ ውስጥ ተስፋፍቷል የሚል በስፋት ይነሳልና ዝርዝር ነገሩን እኔ ከማውራ እንዴት አገኛችሁት? የመሬት ወረራ አዲስ አበባ ላይ እንዳለ ለማወቅ ከንቲባ መሆን አያስፈልግም። መሬት ወረራ አዲስ አበባ ላይ ብቻ አይደለም፣ አጠቃላይ የኢትዮጵያ ከተሞች ላይ ትልቅ ተግዳሮት ነው። ዛሬም ከዛሬ በፊትም ከለውጥ በፊትም ከለውጥ በኋላም የተሻገርነው ተግዳሮት አይደለም። ነገር ግን ስለ መሬት መጀመሪያ መሬትን እንዴት እናስተዳድር፣ የመሬት አጠቃላይ አሰጣጡ አስተዳደሩ መሻሻል የሚያስፈልገው ስለሆነ የመጀመሪያው ትኩረታችን ከሱ ነው የሚጀምረው። የመሬትን ካዳስተር ማሳካት መቻል አለብን። የመሬት ምዝገባ መኖር አለበት። የት ምን አይነት መሬት ለምን የሚሆን አገልግሎት የሚውል መሬት አለ? እሱ ደግሞ በምን አይነት ህግን መሰጠት ያለበት? አሁን ያሉት ህጎቻችን ምን ክፍተት አለባቸው? የአሰራር ግልጽነት ሊፈጠርላቸው ይገባል። ይሄንን ደግሞ የሚያስተዳድርና ስራ ላይ የሚያውለው የመሬት ላይ የሚሰራው ባለሙያውና አመራሩ መጀመሪያ ራሱን በህጉ መሰረት አስገዝቶ ታማኝነቱን በተግባር ለመተግበር ውስጡ የቆረጠ ለዚህም ስብዕናው እና ዝግጁነቱም ጭምር የተፈተሸ መሆን መቻል አለበት ማለት ነው። ይህንን በምንልበት ሰዓት የመሬት ወረራውን የሚያስቆመው መንግስት ብቻ ነው ለማለት አይደለም። መንግስት ማስተዳደር አለበት፣ ኃላፊነት አለበት። ከወራሪዎች መከላከል አለበት፣ ኃላፊነት አለበት። እውነት ነው። እንዲሁም ደግሞ በትክክል ለልማት ማዋል መቻል አለበት። ሲስተሙንም በዛ ደረጃ የተጠናከረ ከመሬት ወረራ ከመሬት ስርቆት መሬትን የሚያድን መሆን መቻል አለበት። ምክንያቱም መሬት ትልቁ ሀብታችን ነው። መሬት ላይ የምናደርገውን ማንኛውም ኢንቨስትመንት፣ መሬትን በተመለከተ የምንወስነው ማንኛውም ውሳኔ ጥንቃቄ የሚያስፈልገው ጥቅምና ጉዳቱን ያገናዘበ መሆን ስላለበት ማለት ነው። ነገር ግን ይሄ በዚህ እንዳለ መሬት በብዙ አካል ነው የሚወረረው። መሬት በደላላው፣ መሬት በተለያየ መንገድ ህገወጥ ግንባታ፣ በተለያየ መንገድ የሚገነቡ አካላት ከየት እንደመጡ የማይታወቅ በከተማ ነዋሪዎችም ከተማ ነዋሪ ባልሆኑትም በመንግስት የስራ ኃላፊዎች ዝርክርክ አሰራርም ጭምር በእምነት ተቋማትም ጭምር መከላከል ሲገባቸው ማለት ነው፣ ማስተማር ሲገባቸው ማለት ነው። ባለሀብቶችና ደላላዎች ተመሳጥረው፣ ባለሀብቶችና የመንግስት የስራ ኃላፊዎች ተመሳጥረው በእንደዚህ አይነት መንገድ መሬት ይወረራል አሉ ማሳያዎች አሉ። ሁሉንም መረጃዎች አይተናል ማለት አይደለም። ልክ አመራር ሲቀያየር የመጀመሪያው ትልቁ አንዱ ታርጌት ተደርጎ የሽግግር ወቅት እንደሆነ ተወስዶ ወደ መሬት ወረራ የተሮጠበት ሁኔታ ስላለ ወደ 8000 ካሬ ሜትር የሚሆን በዚህ በሽግግር ወቅት ላይ የተወረረ የተያዘ መሬትን ማስለቀቅ ችለናል። በማግስቱ ተሰርቶ በማግስቱ እያፈረስን ማለት ነው። 8000 ያህል ካሬ ሜትር ሊሆን የሚችል መሬትን ነው በዚች በሁለት ሳምንት ውስጥ ብቻ ማለት ነው። ከዛ በፊት ደግሞ ከተማ አስተዳደሩ ከኔ በፊት የነበረውም አመራር የለየው ወደ 240 ሺህ የሚሆን ካሬ ሜትር የተወረረ የተያዘ በህገ ወጥ መንገድ የተሰጠም ጭምር በህገ ወጥ መንገድ የህጉን አግባብ ሳይከተል ማለት ነው። በፎርጅድ ካርታ የተያዘ እንዲሁም ደግሞ ህገ ወጥ ግንባታ የተጀመረበት የኛ ነው ተብሎ ብድግ ተብሎ የታጠረበት እንደዚህ አይነት መረጃዎች ያሳያሉ። ከዚህ ውስጥ የተወሰነውን ያህል ለማፍረስ ጥረት ተደርጓል ማለት ነው። ካርታ ወደ 124 ካርታዎች የመከኑ አሉ። አሁንም መምከን ያለባቸው ካርታዎች አሉ ማለት ነው። አንድ ወቅት ላይ አዲስ አበባ አስተዳደር አስታውሳለሁኝ የመሬት አስተዳደርን ማህተም እንደዚሁም ሌሎች መዝገቦችን አዘጋጅተው ቢሮ ከፍተው የከተማ አስተዳደር ነን ብለው መሬት ሲሰጡ የነበሩ አካላት መያዛቸውን ሱሱ ሁሉ ከምን እንደደረሰ ማጣራትና ተገቢው የህግ ቅጣት በማጭበርበራቸው ምክንያት ሊሰጣቸው ይገባልና መሬት ላይ ያለው ፍላጎት በጣም ብዙ ነው።
ተዋናዩም በጣም ብዙ ነው። ይሄንን መቆጣጠር መቻል አለብን። ይሄንን ማስተካከል መቻል አለብን። ይሄንን ለማስተካከል መንግስት ብቻውን አይችልም። ህዝቡ ሊረዳን ይገባል። ህዝቡ ሊያግዘን ይገባል። ሊጠቁመን ይገባል። በብዙ መንገድ አንደኛ ሊጠቁመን ይገባል። በህገ ወጥ መንገድ በሚያዝበት ሰዓት የመንግስት አመራርም ቢሆን በህገ ወጥ መንገድ መሬትን ሲያሲዝ የሚያውበት ሁኔታ ካለ በራሳቸው ማስቆም እንኳን ባይችሉ ለከተማው አስተዳደር የአቤቱታ መስጫ ተቋም ነው ያለን። በተቋም ደረጃ የተደራጀ አሁን እናጠናክረው ለዛ ማቅረብ ይቻላል። እዚህ ከንቲባ ጽፈት ቤት መጠቆም ይቻላል። ሰሞኑን እኮ ያዝነ ነው ባለፈው ሳምንት እዚህ ጉለሌ ላይ ማለት ነው ጉለሌ ላይ ወረዳ 10 ይመስለኛል እጀ ከፈንጅ የመሬት አገልግሎትን ለመስጠት እኮ ነው የወረዳ 10 አስፈጻሚ የሰነ ምግባር መኮንን ተብሎ የተመደበ ከክፍለ ከተማ ጋራ ሆኖ ካንድ ሰው ከክፍለ ከተማ ጋራ ተመሳጥረው ኔትወርክ ዘርግተው ጉቦ ካልሰጠ በስተቀር ይሄንን የመሬት አላናረጋግጥልህ አንችልም ብለው ለረጅም ዘመን ያንገላቱ ሰው እንደሆነ 7 አመት ያህል ሲከታተለው የነበረው መሬት እንደሆነ ሁሉ አጣርተናል ማለት ነው። ማልማት የሚችል ነው አይተናል። ትላንትና ማታ ንፋስ ስልክ ክፍለ ከተማ ላይ ቀበሌ ወረዳ 3 ላይ እንዲሁ የግንባታ ኃላፊው ጉቦ ሲቀበል በተመሳሳይ ሁኔታ ያዝንበት ሁኔታ አለ። ፖሊስም በተመሳሳይ ሁኔታ ደንብ አስከባሪዎች ጋራ መሬትን በህገ ወጥ መንገድ ሊይዙ የነበሩ ሰዎች ጋራ ሲመሳጠሩና መደለያ ሲቀበሉ ይዟል። እነኛ አይነት ማሳያዎች አሉ። ይሄ ያለ ጥቆማ አልመጣ በተለየ ሁኔታ ሲስተማችን ነግሮን ሳይሆን እዛ አካባቢ ያለው ህዝብና ተገልጋይ ስለጠቆመ ነው። ቢጠቁሙ ቢተባበሩ ከዚህ በላይ መሄድ እንችላለን። በአንድ በኩል ሲስተሙን እያዘመንን በሌላ በኩል ደግሞ እስከዛው ድረስ ያለውን መሬት ላይ ያለውን የመቆጣጠርና የመከታተል መሬትን በትክክል የማስተዳደር ስራችንን ማህበረሰቡ በስፋት መርዳት አለበት፣ መደገፍ መቻል አለበት። ሌላው መሬትን በህገ ወጥ መንገድ ተይዞ በሚገኝበት ሰዓት ህገ ወጦችን ለማስተካከል ጥረት ሲደረግ ጩኸቶች ይበዛሉ። ይሄ አይጠቅምም። አንደኛ ከከተማ አስተዳደሩ መሬትን በህገ ወጥ መንገድ የተያዘ ነው ብሎ በሚያስለቅቅበት ሰዓት መጀመሪያ ለህዝብ እንዴት ህገ ወጥ እንደሆነ ሌላው ቢቀር ለአካባቢው ማህበረሰብ ትንሽ መግለጽ ያስፈልጋል። ህዝብ መረዳት ህገ ወጥ እንደሆነ ሰዎች እየተገፉ እንዳልሆነ ህግን ማስከበር ግድ ስለሚል ነው። ስለዚህ ህግ ደግሞ ሰዎችን እየለየ አይደለም መከበር ያለበት ሁሉም ላይ ነው። ህገ ወጥ ነው የሚል አስተሳሰብ ማምጣት መቻል አለበት። በዛን ሰዓት ሚዲያውም ማህበረሰቡ ውስጥም አንዳንድ አካላት የፖለቲካ ድርጅትም ራሳቸውን ተወካይ አድርገው ለህገ ወጦች ብዙ ጩኸቶች ይነሳሉ። ይሄን ስናየው ከርመናል። አዎ ከመደገፍ በህግ መንገድ አስተካክሉ ማግኘት የሚገባው አካል መብቱ ከሆነ በህጋዊ መንገድ ያገኝ ከተማ አስተዳደሩ በህጋዊ መንገድ ያገልግል ብሎ ከመርዳትና በዚህ መንገድ ከመታገል ይልቅ ህገወጦች ለምን ይነካሉ የሚል ብዙ ቅሬታዎች ይሰማሉ። ይሄ ለሌባው ምሽግ ነው የሚሆነው። እዛ ውስጥ ሆኖ መስረቅ ለሚፈልገው ማምታታት ለሚፈልገው በተለየ መንገድ በህገወጥ መንገድ መሬትን አስይዞ በኋላ ህጋዊ ማድረግ ለሚፈልገው ማለት ነው። እዚህ ላይ አንድ መሆን አለበት። ህዝቡ አንድ መሆን አለበት። አጀንዳችን የጋራ አጀንዳችንም መሆን መቻል አለበት። ድሮ 27 አመት ከነበረው የመሬት ወረራ በላይ አሁን ነው በዚህ 2 አመት ከለውጥ ወዲህ ነው የተወረረው የሚለውን መግለጫውን የሰጡ ሰዎችም እንዳያፍሩበት ላለሁኝ መረጃው አላቸው። ለምን መረጃውን አልጠየቁም? ከከተማ አስተዳደር ምን ያህል መሬት ነው የተወረረው ባለፈው 27 አመት ውስጥ? ዝም ብለን እስኪ አዲስ አበባ ዙሪያን እኔ የአዲስ አበባ ዙሪያ የምናየው አካባቢ ከኢህአዴግ ዘመነ መንግስት በፊት አዲስ አበባ ነበር እንዴ? በህገ ወጥ መንገድ ተወሮ መመሪያ እየወጣ ህጋዊ እንዲሆን እየተደረገ በሌላ በኩል ደግሞ ለልማት እንዲነሳ እየተደረገ የተያዘ መሬት አይደለም? እነጀሞ 3ን እነጀሞ 2ን እንውሰድ። እነ ሳሚት ኮንዶሚኒየምን እና አካባቢውን እንውሰድ። በዚህ በኩል በቦሌ አራብሳ በኩል ቦሌ አያት 5 ቦሌ አያት 3 4 እያልን የምንጠራቸው አካባቢዎች አዲስ አበባ ነበሩ እንዴ? ሁሉንም አካባቢ መጥራት ይቻላል።
ስለዚህ አንድም በተለያየ መንገድ መሬቱ እንዲያዝ ህገወጥ ግንባታ እንዲገነባበት ይደረግና መመሪያዎች አሉ። እዚህ ቤት ወደ አሁን ከመጣው እንኳን ያየዋቸው 3 ጊዜ ተቀያየሩ መመሪያዎችን አግኝቻለሁ። ህገወጥ ግንባታን ህጋዊ ለማድረግ የወጡ መመሪያዎች ማለት ነው። ይወረራል ይያዛል። አንድ ሁለት አመት ሲሞላው ወይ ምን አንድ አመት ሲሞላው ይሄን ሁሉ ሰው እንዴት እናስነሳለን ተብሎ ህጋዊ የሚያደርግ መመሪያ ነው። ከዛ ባለቤት የሆኑ የመጡበት። በሌላ በኩል ደግሞ ለኮንዶሚኒየም ግንባታ ሲባል ልክ ነው ለከተማ አስተዳደር ማህበረሰብ መሬት በህጋዊ መንገድ ያስነሳ ለልማት ከመሃል ከተማ መነሳት ይኖራል፣ ከዳር መነሳት ይኖራል። የከተማው ክልልም ካልሆነ ብዙ ሰዎችን ለልማት እንዲነሱ ተደርጓል። ይሄኛ ብቻ አይደለም እኮ ነው ወርልድ ባንክ አጥንተውታል፣ ዓለም አቀፍ ተቋማት አጥንተውታል። ያንን በአግባቡ ተገቢውን ካሳ ከፍሎ ተተኪ መሬት ሰጥቶ ማልማት ተገቢ ነው የሚሆነው። ይሄ ወደፊትም ሊቀጥል ስለሚችል ማለት ነው። ከዚህ ውጪ ግን በህገወጥ መንገድ አስወርሮ መመሪያ ያወጡ ህጋዊ ያደረጉ መሄድ እንዳልተወረረ የሚያስቆጥር ዛሬ ደግሞ ዘም ዝም መሬት ላይ ያሉን ችግሮች መንግስት ለማስተካከል ስራ በጀመረበት ጊዜ ምናልባት የቅድም ግንባር ቀደም ታጋይ ለመሆንም ሊሆን ይችላል አላውቅም። በእንደዚህ አይነት ሁኔታ ማንሳት አግባብነት የለውም የሚላለኝ አንዱ ንጽጽሩ ትክክል አይደለም። ካለፈው 27 አመት ጋራ ሰዎችን አፈናቅሎ ወዴት እንደገቡ እንኳን እንዳይታወቅ እስከማድረግ ድረስ እንደው ዘር ላይ ተዘመተ በሚመስል ደረጃ የተደረገውን ድርጊት እዚህም እዛም በሌብነት ዛሬ አዲስ አበባ ላይ ከተሰራው ጋራ መወዳደር አለበት ብዬ አላስብም። ንጽጽሩ እንግዲህ ለፖለቲካ ተጠቀመታ ሊሆን ይችላል ሱልቶ። ነገር ግን መንግስት አዲስ አበባ ላይ የሚነሳውን ቅሬታ የሚነሳውን ሐሜት እየመጣ ያለውን ጥቆማ ሁሉ ለማጣራት ነው የወሰነው። ይሄንን ኮንፈረንሳችን ላይ እኮ ነው የተነጋገርነው። የፓርቲ ኮንፈረንስ ላይ መጀመሪያ ያደረገው የኦሮሚያ ፓርቲ የኦሮሚያ ብልጽግና ፓርቲ ኮንፈረንስ ነው። እዛ ላይ አንዱ በአዲስ አበባ ጉዳይ በተለየ ሁኔታ መሬት ተወሯል፣ ህገወጥነት ተስፋፍቷል እየተባለ ነው ያለው። ይሄ ጋራ ጉዳያችን ነው መጣራት አለበት ብሎ እንዲጣራ ውሳኔ ያሳልፈው በሚዲያዎች ገልጿል። የስራ አስፈጻሚዎች ወጥተው እኮ በየሚዲያው እኮ መግለጫ ሲሰጡ ማብራሪያ ሲሰጡ ነበር። አዲስ አበባ የብልጽግና ፓርቲም በተመሳሳይ ሁኔታ ገምግሞ ከመሬት ጋራ በተያያዘ ወደ 40 የሚሆኑ አመራሮችን ከኃላፊነትም አንስቶ ለህግ እንዲቀርቡም ወስኖ በተመሳሳይ ሁኔታ ደግሞ ወደ 100 የሚሆኑትን ከኃላፊነታቸው አንስቶ አስተዳደራዊ ቅጣት ቀጥቶ ለዋናው ብልጽግና ፓርቲ ስራ አስፈጻሚ ሪፖርት ቀርቦ ጸድቆ በሚዲያም በመግለጫም ጭምር እንዲወጣ አድርገናል ማለት ነው። ከመጣንም በኋላ ቅድም እንደነገርኩ መሬት ላይ ቅድሚያ ሰጥተናል። መጀመሪያ እንደመጣሁኝ በሶስተኛው ቀን የጻፍኩት ደብዳቤ ለመሬት አስተዳደር መሬት ላይ መሬት ወረራ አለና አሁን እኛ ከመጣንም ትልቅ መሯራጥ እየታየ ስለሆነ ይሄንን አጥርተን መሬት ላይ ያለውን አጠቃላይ ሁኔታ እንደ አዲስ አመራር አውቀን እስከምናስተካክል ከመሬት ጋራ ተያይዞ የሚተላለፉ የስም ማስተላለፍ የይዞታ ማረጋገጫዎች እንደዚህ እንዲቆሙ አድርገናል። ደብዳቤው አለ አንዱ የቤት ስራዬ ስለሆነ ማለት ነው። ከተማ አስተዳደሩ ተነጋግሮበት ነው ይሄንን ያደረገው። ከዚህ ጋራ ተያይዞ አሁንም ማጣራት ስራ ተጀምሯል። መጣራት አለበት ነው፣ በግምገማ ብቻ ማለቅ የሚችል ስላልሆነ መጣራት መቻል አለበት። አጣርተን ህገወጥ የሆነውን ለማስተካከል ህጋዊ የሆነውን ደግሞ ለህዝብ ትክክለኛ መረጃ ለመስጠት ማለት ነው። እንደዛ አድርገን መሬትን በተመለከተ ሌሎች ሽፋኖች አያስፈልጉትም። ህገወጥነት ነው፣ ሌብነት ነው፣ ይጎዳናል፣ ዋናው የኢኮኖሚያችን አውታር ነው ካልን በጋራ ነው መታገል ያለብን እንጂ የመሬት ስርቆትና ማጭበርበርን እዛም እዚህም ደላላውም የመንግስት የስራ ኃላፊውም ባለሀብቱም በተለያየ መንገድ ተመሳጥሮ የሚያደርገውን የሌብነት ሩጫ ወደ አንድ ብሔር ለማስጠጋት መሄድ። ሌብነት ብሔር አለው እንዴ? ሌብነት እኮ ብሔር የለውም። ወይም ደግሞ አንደኛው ከሳሽ ሌላው ተከሳሽ የማድረግ
ህዝብን እንደ ህዝብ ለመፈረጅ መሄድ በጣም የተሳሳተ ነው። የአዲስ አበባ ከተማ ነዋሪ ጥያቄም ይሄ እንዳልሆነ አቃለሁ። ፍታዊነት ነው የአዲስ አበባ ነዋሪ ጥያቄ። በፍታዊነት መስተናገድ፣ ብልሹ አሰራሮች እንዲወገዱለት ማድረግ፣ ግልጽነት እንዲፈጠር ማድረግ፣ ይሄንን በአግባቡ እንዲስተናገድ፣ የልማት ተነሺም ካለ በአግባቡ እንዲስተናገድ፣ ግልጽ በሆነ ህግ እንዲስተናገድ እንጂ እኔ ልጠቀም ሌላው ይጎዳ የሚል ጥያቄ አለው ብዬ አላምንም። እንደዛ ማለት ተጠራጠረ እኖራለሁ። ከተማው ውስጥም ከ20 አመት በላይ ኖር ያለውኝ እንደዚህ አይነት ስነ ልቦና ያለው ህዝብ አይደለም። ሌላው ሲጎዳ አብሮ ሆ ብሎ ቆሞ ለምን ይሄ ደርስበታል ብሎ የሚከላከል ህዝብ እንደሆነ በኖርኩበት ሰፈሮች ውስጥ በሚገባ አውቃለሁ። ህገወጥነትን መታገልን ለፖለቲካ ጠቀሜታ ሌሎች ትርጉሞችና ያልሆኑ ንጽጽር ውስጥ መግባት አስፈልጊ አይደለም። ኢዜማም ይሁን ሌላም ፓርቲ ይሁን ማንኛውም ፓርቲ ህገወጥነትን በትክክል መታገልና የመሬት አስተዳደራችንን ከማዘመን ጋራ ከጎናችን መቆም ከፈለጉ እሰየው፣ ደስ ይለናል፣ አብረን እንሰራለን። ለሌላ ፍጆታ ለመጠቀም የተጀመረውን ስራ ልክ መንግስት እንዳልጀመረው በማስመሰልና ከቀድሞ በኢህአዴግ ዘመን ከተሰራው ግፍ ጋራ አመሳስሎ ክሬዲቱን ወደ ሆነ ቦታ ለመውሰድ ጥረት እየተደረገ ከሆነ በፍጹም አንስማማም። ይሄ ነው ከመሬት ጋር ያለው።